በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የዘላለም ንጉሥ፣ የሰላም ባለቤት፣ የማይታየውን የምታይ የማይመረመረውን የምትመረምር የብርሃን አባት ሆይ ዛሬ በፊትህ ቆሜያለሁ። ነፍሴ በመጪው ዘመን ስጋት ታውካለች። ልቦናዬም በነገው ማንነት ግራ ተጋብቷል። የሕይወቴ ባህር ማዕበል በዝቶበታል። መርከቤም ወዴት እንደምትሄድ አቅጣጫዋን አጥታለች። ጌታ ሆይ አንተ ግን መሪ የሌላቸው መሪ፣ ተስፋ የሌላቸው ተስፋቸው ነህና ወደ አንተ ጮኻለሁ። አቤቱ የሕይወቴ መንገድ ባርክልኝ። እግሮቼን ወደማያውቁት ስፍራ ሲጓዙ፣ ልቤ ደግሞ ባልታየው ነገር ሲሸበር፣ አይዞህ እኔ ካንተ ጋር ነኝ የሚለውን የማያልፈውን ቃልህን አሰማኝ። የጭንቀት ጋሬጣ ከፊቴ ይነሳ፣ የጥርጥር ደመና ከሕይወቴ ይገፈፍ። ነገዬን ባንተ እጅ አደራ እሰጣለሁ። እኔ ዛሬን ብቻ ነው የማየው፣ አንተ ግን ከጅምሩ እስከ ፍጻሜው ታውቃለህ። መጨረሻዬን የሚያውቅ አምላክ በመንገዴ ላይ ካለ ስለምን እሰጋለሁ? ፈጣሪዬ ሆይ ልቦናዬን በብርሃን አብራው። የትኛውን መንገድ ልከተል? የትኛውንስ በሬ ላንኳኳ? አእምሮዬ በብዙ ሐሳቦች ተወጥሯል፣ ምርጫዎቼም ግራ አጋብተውኛል። ነገር ግን ፈቃዴን ሳይሆን ያንተን ቅዱስ ፈቃድ በሕይወቴ ይፈጸም ዘንድ እለምንሃለሁ። ሰው አላምንም፣ በጉልበቴም አልመካም፣ ምክንያቱም የሰው ምክር ከንቱ ነው፣ የኔም ጉልበት ደካማ ነው። አንተ ግን የማትወድቅ አምላክ ነህ። በጨለማ ውስጥ ለሚጓዙ ብርሃን፣ በበረሃ ለሚቅበዘበዙ የምሥራች ነህ። አቤቱ የወደፊት ሕይወቴን ከጥፋት ሰውር። ክፉዎች በመንገዴ ላይ የዘረጉትን ወጥመድ ስበርልኝ። የሰላም የፍቅርና የበረከት ዘመን እንዲሆንልኝ ቅዱስ ፈቃዴ ይሁን። ልቤን ከዓለማዊ ስጋት አሳርፈው፣ በምትኩም ያንተን ረቂቅ ሰላም ሙላው። በነገ ላይ ያለኝን ፍርሃት ሁሉ በአንተ እምነት ቀይረው። ነገ ለራሱ ይጨነቃል ብለሃልና ዛሬ በአንተ እቅፍ ሆኜ አሳድረኝ። ጌታ ሆይ በሕይወቴ ውስጥ የሚዘጉ በሮች ሲገጥሙኝ አንተ የተሻለውን በር እንደምትከፍትልኝ ያምናለሁ። መንገድ የጠበበ ቢመስለኝ አንተ ሰፊውን አድማስ እንደምታሳየኝ ተስፋ አደርጋለሁ። ከሰው ዘንድ የሚገኘው መመሪያ ይዋጭጋል፣ አንተ መሪነት ግን ጽኑ ነው። አቤቱ በሕይወቴ ላይ የሰላምህን ሰንደቅ ዓላማ ስቀል። ከግራ መጋባት ወደ ማስተዋል፣ ከጭንቀት ወደ እረፍት፣ ከውድቀት ወደ መነሳት አሻግረኝ። መዝሙር 22 እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በእረፍት ውኃ ዘንድም ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘለዓለሙ አሜን። ስብዓት ለአብ ስብዓት ለወልድ ስብዓት ለመንፈስ ቅዱስ ስብዓት ለአብ ስብዓት ለወልድ ስብዓት ለመንፈስ ቅዱስ ስብዓት ለአብ ስብዓት ለወልድ ስብዓት ለመንፈስ ቅዱስ